ከሚጠብቁበት ድርጅት ውስጥ የተለያዩ ኬብሎችን የሰረቁ አራት ተጠርጣሪዎች ላይ ክስ መመስረቱ ተገለጸ ረዳሳጀን ፍጹም በቀለ የወንጀል ድርጊቱ የተፈጸመው በልደት ክፍለ ከተማ ወረዳ 10 ልዩ ስሙ ትንባው ፋብሪካ አካባቢ ነው ተጠርጣሪዎቹ ብዛታቸው አራት ሲሆኑ ኮድ 357711 አዲስ አበባ የሆነት የወታ ፒክፕ ተሽከርካሪን በመጠቀም ከሚጠብቁበት ድርጅት ውስጥ የተለያዩ አገልግሎት ያላቸውን የኤሌክትሪክ ገመዶችን ሰርቀው ሲወጡ በተቋሙ ሰራተኞች ና በፖሊስ ተይዘው ተገቢው ምርመራ ተጣርቶባቸው በአቃቤ ህግ በኩል ክስ እንደተመሰረተባቸው የባልቻ አካባቢ ፖሊስ ጣቢያ ወንጀል ምርማሪ ዋና ንጉሴ ንጉሴማና ይገልጸዋል ኢንጂነሪንግ ግሩፕ ዋና መስሪያ ቤት ውስጥ ሲሆን አፈጻጽሙ ያው ሶስቱ ተጠርጣሪዎች የድርጅቱ የጥበቃ ሰራተኞች ሲሆኑ አንደኛ ተጠርጣሪ እዛ አካባቢ ካለ ድርጅት ውስጥ የኮንትራት ሹፍርና የራሱ መኪና ይዞ የሚሰራ ግለሰብ ነው ያንን ግለሰብ እነዛ ሶስቱ ተጠርጣሪዎች ከዛ ግለሰብ ጋር በመመሳተር ንብረቱን በአራተኛ ተጠርጣሪ መኪና እንዲጫን በማድረግና የዋጋ ግምታቸው የተለያዩ የኤሌክትሪክ ኬብል ና የኢንተርኔት ገመዶች የዋጋ ግምታቸው አጠቃላይ 98950 ብር የሚያወጡ ንብረቶችን ሰርቀው ይዘው ከወጡና ከወጡ እና ከተሰወሩ በኋላ በድርጅቱ ሰራተኞች በመከታተል በቁጥጥር ስር እጅ ከፈንጅ ተይዘዋል አቶ ተዘራ ተፈራ በፌዴራል የመንግስት ልማት ድርጅቶች የኢትዮ ኢንጂነሪንግ ግሩፕ የሀብት አስተዳደር ዘርፍና ጥገና ማምሪያ ኃላፊ ሲሆኑ በተቋሙ ላይ በተደጋጋሚ በራሱ የጥበቃ ሰራተኞች የስርቆት ወንጀሎች እንደሚፈጸሙ በመግለጽ ችግሩን ለመፍታት በቴክኖሎጂ የተደገፈ ጥበቃ ለማድረግ ስራዎች መጀመራቸውን ገልጸዋል በቴክኖሎጂ የታገዘ ጥበቃ ለማድረግ የራሱ ሚና አለው ብዬ አስባለሁ አሁን ካሉን አስር ተቋማት ላይ ከግማሽ በላይሁን በቴክኖሎጂ አስደግፈን እየጠበቅን ነው ያለ ነው በርካታ አሁን ጥበቃ ብቻ ሳይሆን በቴክኖሎጂ በሲሲቲቪ ካሜራ እየተያዙና በህግ ጥላስር ተጠርጣሪዎችም እንዳሉ በዚያ ጋጣይ ለማመለከት ወዳለው በአንዳንድ የጥበቃ ሰራተኞች የሚፈጸሙ የስርቆት ወንጀሎችን ለመከላከል ተቋማት በቂ ጥንቃቄና ክትትል ማድረግ ተገቢ እንደሆነ መርማሪው ተናግረዋል ድርጅቶች የሚቀጥሯቸውን የጥበቃ ሰራተኞች ያለመከታተል ችግር ነው ብዬ ነው ማሰቡ ምክንያቱም ባህሪያቸውን ከመጀመሪያ እስከ መጨረሻ ድረስ ማጥናት አለባቸው የሚቀጥሯቸውን የጥበቃ ሰራተኞች ባህሪ ምንድን ነው ምን አይነት ባህሪ ነው ያላቸው ማለት ግለ ባህሪያቸው ምን አይነት ይመስላል የወንጀል ተሳትፎ ያላቸው ናቸው ወይስ ምንድን ነው የኋላ ታሪካቸው ቢያንስ ኳ ድርጅቱ አሻራ ሰጠቶ ከወንጀል ነጻ መሆናቸውን አረጋግጦ መቅጠር አለ እንደዚህ ካልሆነ በወንጀል ተሳታፊ የሆኑ ተጠረ ግለሰቦች በዚህ አይነት ስራ ላይ ለወንጀል መፈጸም ቅርብ ይሆናሉ